እዚህ ቪዲዮ ላይ የምናየው measuring volume of regular shaped solid bodies ይለናል። ስለዚህ ምንድነው እያልን ያለው መደበኛ ቅርጽ ያላቸውን ጠጣር አካላት ይዘት መለካት ነው የሚለው። ስለዚህ measuring volume ያው ይዘት መለካት ነው። regular shaped ሲለን ደግሞ መደበኛ ቅርጽ ያላቸው ሲሆን solid bodies ደግሞ ጠጣር አካላት የሚለውን ነው የሚወስደው ማለት ነው። ስለዚህ ጠጣር አካል ሆኖ እነሱ ደግሞ መደበኛ የሆነ ቅርጽ ያላቸው ያ ማለት ቅርጻቸው የተጠና ሲሆን ለምሳሌ ሬጉላር እና ኢሬጉላር ሼፕ የምንላቸው ነገሮች ሊኖሩ ይችላሉ። ሬጉላር የምንላቸው ቅርጻቸው በትክክል የሚታወቁ ሲሆን ኢሬጉላር ደግሞ ወጣ ገባ ያለ ቅርጽ ያላቸው ልክ እንደ ድንጋይ ለምሳሌ አሁን የተለያየ መንገድ ላይ የምታገኙት አይነት ድንጋይ ከሆነ ሼፑ ምንድነው ወጣ ገባ ነው በትክክል ሜዥር ለማድረግ የሚያስችል አይደለም ማለት ነው። እኛ ግን እዚህ ጋር የምናየው መደበኛ የሆኑትን ስለሆነ መደበኛ የሆኑት ደግሞ በትክክል ሌንግዛቸውን ዊድዛቸውን ሄይት ወይም ደግሞ ወይ ቁመቱን ርዝመቱን ወርዱን መለካት የምንችላቸው አይነት ቅርጽ ያላቸው ነገሮች እንዴት መለካት እንችላለን የሚለው የምናይበት ነው የሚሆነው ማለት ነው። ስለዚህ የመጀመሪያው የሚሆነው volume of rectangular block ወይም ደግሞ የአራት ማዕዘን ሳጥን ቅርጽ ይዘትን መለካት ነው። የአራት ማዕዘን ሳጥን ቅርጽ ምን አይነት ቅርጽ ነው የሚለውን እናያለን እዚህ ላይ። ስለዚህ አራት ማዕዘን መጀመሪያው እንደምናቀው አሁን እዚህ ጋር ብትወስዱ ይሄ ሬክታንግል ነው አይደል ያንን ምንጠራው ወይም አራት ማዕዘን ነው የምንለው። ስለዚህ ይሄ የራሱ ዊድዝ አለው የራሱ የሆነ ሌንግዝ አለው ማለት ነው። ስለዚህ ሌንግዝ እና ዊድዝ ቢኖረው እነዚህን ሁለት ነገሮችን አሁን ይሄን ሬክታንግል እንደዚህ ብታስተኙት መሬት ላይ እንደዚህ ብታስቀምጡት ይሄው ሌንግዙ ወይም ርዝመቱ እንዳለ ነው ወርዱ ደግሞ ልክ የተኛበት ፓርት ሆነ ማለት ነው። ስለዚህ ይሄ ሬክታንግል ነው። ከዛ ይሄ ልክ መሬት ላይ እንደተቀመጠ ልክ ወረቀት እንደደረደራችሁ አስቀምጡት። ከዛ ይሄንን ብዙ ወረቀት ላይ ብትደረድሩበት ይሄን እንዳንድ ወረቀት ብትወስዱ ይሄንን ወረቀት ብዙ ወረቀት እንደዚህ እየደረደራችሁበት ብትሄዱ ምን ይሆናል ማለት ነው ትልቅ ይሆናል አይደል እንደዚህ ወደ ላይ። ስለዚህ ይሄ ትልቅ የሆነውን ፓርት አጠቃላይ ምን እንለዋለን ማለት ነው ይሄ volume ሆነ ማለት ነው አያችሁ። ስለዚህ ይሄ 3 ዳይሜንሽናል ወይም ደግሞ የሆነ ሶሊድ ቦዲ ሆነ ማለት ነው። ስለዚህ ይሄን ሶሊድ የሆነ ቦዲ የራሱ የሆነ ምን አለው ሌንግዝ አለው ዊድዝ አለው እንደዚሁ ምን አለው ማለት ነው ሄይት አለው ወይም ደግሞ ቁመት አለው ማለት ነው። ስለዚህ ይሄ ቦክስ ነው የዚህን አይነት ቦክስ ሬክታንጉላር ቦክስ ወይም ደግሞ ሬክታንጉላር ብሎክ ይላል እንጠራቸዋለን ማለት ነው። ስለዚህ ይሄን በመሰራበት ጊዜ አሁን ቮሊዩሙን አገኙ ብንባል ምንድነው የምናደርገው በጣም ቀላል ነው። ምንድነው የምናደርገው ሌንግዙን በዊድዙና በሄይቱ ማባዛት ነው። እዩት ሌንግዝ ታይምስ ዊድዝ ታይምስ ሄይት ማለት ነው። ኤል ሌንግዝ ነች W ዊድዝ ነች H ደግሞ ሄይት ነች ማለት ነው። ስለዚህ ሶስቱን ቁጥሮች ካባዛችኋቸው ምን ይሰጣችኋል ማለት ነው ቮሊዩሙን ይሰጣችኋል ማለት ነው። የዚህን ሬክታንጉላር ብሎክ ቮሊዩም ማግኔት የፈለገ ሰው እነዚህን ሶስት ነገሮች ሲያባዛ የሚያገኘው ነገር ይሆናል ማለት ነው። እነዚህ ደግሞ መለካት ይቻላል። እንደዚህ አይነት ቦክስ ቢሰጣችሁ ይሄው ከዚህ እስከዚህ ያለው ርዝመቱን ትለካላችሁ ወርዱን ትለካላችሁ ቁመቱን ትለካላችሁ ከዚህ ያገኛችሁን ሶስት ቁጥሮች እርስ በራሳቸው ተጣባዙ ቮሊዩም ታገኛላችሁ ማለት ነው። ሌላኛው ደግሞ ቮሊዩም ኦፍ ኪዩብ ይሆን ኪዩብ የምንላት ደግሞ ሁሉም ሌንግዟ ዊድዟ ሄይቷ ምን ስትሆን ማለት ነው እኩል ስትሆን ማለት ነው። እኩል ከሆነች ደግሞ ሌንግዟ ስለዚህ ሌንግዝ ዊድዝ ሄይት እኩል ሌንግዝ ጋር እኩል ይሆናል። ስለዚህ ሌንግዝ ይሆናል ማለት ነው። ሶስቱም ቁመቶቹ እኩል ናቸው የሚሆኑት ስለዚህ ሌንግዝ ብለን ሰራ ነው ማለት ነው። ስለዚህ አንዷን ቁጥር ካገኘው ሌሎች እኩል ስለሚሆኑ ያችን አንዷን ቁጥር 3 ጊዜ ስናባዛት ማግኘት ማለት ነው። ለምሳሌ ሌንግዟን ባገኝ ኤል ሲባዛ በኤል ሲባዛ በኤል ይሆናል ወይም ደግሞ ኤል ኪዩብድ ይሆናል ማለት ነው። ስለዚህ ባጭሩ ምንን ያሳየናል ማለት ነው የኪዩብን ይዘት ማግኘት በመፈልግበት ጊዜ ያገኘናቸውን ሶስቱን እርስ በራሳቸው ስናባዛቸው የምናገኘው ቮሊዩም ወይም ደግሞ የምናገኘው ይዘት ይሆናል የሚለውን በደንብ ያሳየናል ማለት ነው። ስለዚህ ይሄንን ነው የሚያሳየን። አሁን እዚህ ጋር አንድ ጥያቄ እንስራ እስኪ ይሄንን ካለን አሁን a box has a length of 40 cm a width of 20 cm and a height of 10 cm ይለናል አይደለ ምንድነው ይላል ያለው አንድ ሳጥን አለን ርዝመቱ ስንት ነው 40 cm ወርዱ ስንት ነው ወይም width ስንት ነው 20 cm ቁመቱ ወይም height ስንት ነው የሚለን 10 cm። ስለዚህ 40 በ20 በ10 የሆነ አንድ ሳጥን ቢኖረን ይለናል አይደል ጥያቄው። ከዛ ምን ይላል what is the volume of the box ነውን የቦክሱ ወይም የሳጥኑ ይዘት ምን ያክል ነው ተባለን አይደል የመጀመሪያው ጥያቄ። እሺ ከዛ ሌላ ደግሞ ምን ጠይቀን how many unit cubes are needed to fill it if each side of a cube is 2 cm ይለናል። እቺን በኋላ ላይ በደንብ አድርገን እናያታለን። ምንድነው ያለን ያለው እያንዳንዳቸው 2 ሴንቲሜትር የምታክል ኪዩብ ያላት አንድ ጥንጥዬ ቦክስ በጣም ጥንጥዬ ቦክሶች ቢኖር ስንት ቦክሶች ናቸው ያንን ትልቁን ሳጥን መሙላት የሚችሉት ነው ይያለን ያለው አሁን አስዩም አርጉትና አንድ ትልቅ ሳጥን አላችሁ እንበል እዛ ትልቅ ሳጥን ውስጥ ለምሳሌ የቾክ ቦክስ ልትሆን ትችላለች የቾክ ቦክስ ትንሽ ነች እንደዛ አይነት የቾክ ቦክስ ስንት የቾክ ቦክስ ሊይዝልን ይችላል ነው ይላል ሳጥኑ እየጨመረ ወይ መጠኑ እየጨመረ በመጣ ቁጥር የብዙ አይነት የቾክ ቦክሶችን ሊይዝልን እንደሚችል ያሳየና ማለት ነው ስለዚህ ጥያቄው ይሄን ነው የሚለው እንዴት አድርገን እንሰራለን የሚለው እዚህ ጋር ነው አሁን የመጀመሪያውን እንስራ ቮሊዩም እንስራ ቮሊዩም መስራት ቀላል ነው አይደል ምንንም እናደርገው ሌንግዙን በዊድዙና በሄቱ ማባዛት ነው ስለዚህ እዚህ ጋር እንደምታዩት ናት ልክ አሁን እዚህ በደንብ እንድታያችሁ ይችን ነገር ላውጣና ላሳያችሁ አሁን ይሄው ከዚህ ያለው ይሄ ሌንግዝ ነው ከዚህ ያለው ይሄ ዊድዝ ነው ከዚህ ያለው ይሄ ሄት ነው ከዚህ ያቺኛዋ ደግሞ ትንሿ ኪዩብ ወይንም ትንሿ ቦክስ ደግሞ ካያችሁት ሌንግዟ ስንት ነው 2 ሴንቲ ሜትር በጣም ትንሽ ነች አያችሁት 2 ሴንቲ ሜትር በጣም ትንጥዬ ሌንግዝ ነው ያላት ግን ምንድነች ኪዩብ ነች ኪዩብ ከሆነ ደግሞ ምንድነው ብለናል ሁሉም ጎኖቿ እኩል ናቸው ልክ እዚህኛው አይነት ቅርጽ ያላቸው ናቸው ማለት ነው ስለዚህ ይሄንን ስራ የመጀመሪያው ቮሊዩሙን ስንሰራ ቮሊዩም 3ቱን እናባዛለን ሌንግዙን ዊድዙን ሄቱን እናባዛለን ሌንግዙ ስንት ነው 40 ሴንቲሜትር ስለዚህ ዊድዝ 20 ሴንቲሜትር አለን ከዛ ሄት 10 ሴንቲሜትር አለን 3ቱን አባዛናቸው ማለት ነው 3ቱን ስናባዛ ምን ይሆናል ማለት ነው 40 ሲባዛ በ20 ሲባዛ በ10 አሁን እዚህ ጋር የቁጥሮቹን ኮፊሺየንት ወይም ደግሞ የሚያመለክት የመጀመሪያውን ቁጥር ብታዩት የመጀመሪያው 4 ከዛ 2 ከዛ 1 ነው አይደል 3ቱን እናባዛቸው 4 ሲባዛ በ2 ስንት ነው 8 8 ሲባዛ በ1 ስንት ነው 8 አይደል ስለዚህ 8 ይሆናል ከዛ ስንት ዜሮዎች አሉ 1 2 3 3 ዜሮዎች አሉ ስለዚህ 8 ከዛ 3 ዜሮ ስንጨምርበት ስንት ይሆናል ማለት ነው 8000 ስለዚህ ቮሊዩሙ ስንት ነው ማለት ነው 8000 ምን ሴንቲሜትር ኪዩብ አያችሁት ይሄን ያክል ቀላል ነው ስለዚህ የአንድ ቦክስ ቮሊዩም ፈልጉ ከተባለ ሌንግዙን በዊድዙ በሄቱ ተባዙ መታገኙት ነው በዚህ ኬዝ ደግሞ እኛ ስናባዛው ስንታገኘ ማለት ነው 8000 ሴንቲሜትር ኪዩብ አገኘ ማለት ነው አሁን አስቡት እንግዲህ አሁን ይሄ ቦክስ 8000 ሴንቲሜትር ኪዩብ ይዘት የማያዝ አቅም አለው አለ 8000 ሴንቲሜትር ኪዩብ የሚለካ ይዘት ማያዝ ይችላል አለ አይደል እንዴ ስለዚህ ምንድነው ቀጣዩ ጥያቄ ደግሞ የሚለን አሁን ቀጣዩ ደግሞ ምንድነው ስንት እንደዚህ አይነት ኪዩብ ማያዝ ይችላል አይደል ያለን 2 ሴንቲሜትር በሚረዝሙ ኪዩቦች ስንሰራ ስለዚህ የዚህችን የኪዩባን ይዘት እንስራ መጀመሪያ ላይ እሷ ስንት ነው የምትይዘው እቺ ትንሿ ስንት ቦታ ትይዛለች ምን ያክል ቦታ ትይዛለች ትንጥዩዋ ቦክስ እሷን ለማግኘት ምንድነው እናደርገው ቮሊዩም ኢዝ ኢኳልስ ቱ ኤል ታይምስ ኤል ታይምስ ኤል አይደለም እናደርገው ወይም ደግሞ ኤል ኪዩብድ ነች አይደለም ምክንያቱም ኪዩብ ስለሆነ ሶስቱም ጎኖቿ እኩል ስለሆነ 2 ሴንቲሜትር ስለሆነ ማለት ነው ስለዚህ ቮሊዩሙን ስንሰራ ምን ይሆነ ማለት ነው 2 ሴንቲሜትር ኪዩብ ወይም ደግሞ 2 ሲባዛ በ2 ሲባዛ በ2 ኪዩብ እናደርጋለን ማለት ነው ስለዚህ 2 ሲባዛ በ2 ስንት ይመጣል 4 4 ሲባዛ በ2 ስንት ይመጣል 8 ስለዚህ 8 መጣ ማለት ነው 8 ሴንቲሜትር ኪዩብ አሁን በደንብ ይዩት ይሄ ትልቁ ቦክስ ምን ያክል ማያዝ ይችላል 8000 ሴንቲሜትር ኪዩብ ይዘት ማያዝ ይችላል አለ ይችኛዋ ደግሞ ቦክሷ ደግሞ የምትይዘው ቦታ ስንት ነች አለ 8 ሴንቲሜትር ኪዩብ ነች ስለዚህ የዚህን አይነት ስንት ቦክስ ወይም ደግሞ ስንት ይችን ትንንጥየ ቦክስ ትልቁ ጋር መጨመር እንችላለን ነው ጥያቄው ያለን ያለው ስለዚህ ስንት እናረጋታለን ማለት ነው አሁን አያችሁ ይሄ 8000 ይዛል እሷ ደግሞ 8 ነው የማያዝ አቅማ ስለዚህ ስንት 8ቶችን ነው እዛው ስንከተው ቦክስ ውስጥ እናስገባው መሙላት የሚችለው ነው አይደል ስለዚህ ይሄን በመናረግበት ጊዜ ምን እናረጋለን ማለት ነው number of cubes needed ያ ማለት ምንድነው የሚያስፈልጉን የኪዩብ ብዛቶች ማለት ነው እዚ ኳልስ ምን ነው ማለት ነው volume of rectangular block ወይም ደግሞ የመጀመሪያው ሳጥን ሲካፈል ምን እናረጋለን ማለት ነው volume of cubes ለዚህ ለጥንጥየዋ ኪዩብ ቁጥር እናካፍላለን ማለት ነው ይሄን ስናረጋው ስንት ነው ማለት ነው 8000 ለስንት ያካፈልን ነው ማለት ነው 8000 ሴንቲሜትር ኪዩብን ለ8 ሴንቲሜትር ኪዩብ አካፈል ነው ማለት ነው ስለ ሴንቲሜትር ኪዩብ በሴንቲሜትር ኪዩብ ይጣፋና ስለዚህ number of cubes needed ስንት ሆነ ማለት ነው የሚያስፈልገን ቁጥር 1000 አይ እንግዲህ በደንብ እዩት እዚህ ጋር 1000 ኪዩቦችን ወይም ደግሞ 1000 ትንንጥየ የቾክ ቦክሶችን እዛ ትልቁ ሳጥን ውስጥ ብናስገባው ምን ይሆናል ማለት ነው ሳጥኑ መሙላት ይችላል ማለት ነው ስለዚህ ሳጥኑ የማያዝ አቅሙ 8000 ነው የቾኳ መጠኗ ደግሞ 8 ነው ስለዚህ 8000 ለ8 አካፈለን 1000 ያገኘ ማለት ነው ይሄን ምናልባትም እዚህ ጋር በአኒሜሽን ልናየው እንችላለን አሁን እዚህ ጋር በደም ተመልከቱት እያንዳንዳቸውን ቦክሶች እዚህ ሳጥን ውስጥ እየደረደርን እናያቸው ስለዚህ በኋላነት የዛሬው ቪዲዮአችን ያጠነጠነው ምን ላይ ነው ማለት ነው የሬጉላር ሼፕድ የሆኑ ሶሊድ ኦብጀክቶችን ቮሊዩም እንዴት አድርገን መስራት እንችላለን ወይም ደግሞ መደበኛ ቅርጽ ያላቸው ተጣራ አካላቶችን ሲሰጡን እንዴት አድርገን ቮሊዩማቸውን ካልኩሌት ማድረግ እንችላለን የሚለውን አይተናል ያ ማለት ሌንግዛቸውን ዊድዛቸውና ሄይታቸው ሲሰጠን እነሱን እርስ በራሳቸው በማባዛት እንዴት እንደምንሰራ አይተናል ከዚህ በተጨማሪ ደግሞ ኪዩብ ሲሆን ወይም ደግሞ ኪዩብ ማለት ደግሞ ሶስቱም ሳይዶቹ ያ ማለት ሌንግዙም ዊድዙም ሄይቱም እኩል ሲሆኑ ማለት ነው እንደዛ ከሆነ ደግሞ የተሰጠንን ቁጥር ኪዩብ አድርገን ብንሰራው በቀጥታ ምን ማግኘት እንችላለን ማለት ነው ቮሊዩም ማግኘት እንችላለን ማለት ነው ስለዚህ እነዚህን ነገሮች አይተናል ሌሎች ተጨማሪ ቪዲዮዎችንም እያያችሁ ለሜዠሪንግ ቮሊዩምስ ኦፍ ሬጉላር ሼፕ ሶሊድ ኦብጀክትስ ያላችሁን እውቀት እንድታዳብሩ ኮዲና ሳስባለን ስለዚህ ሰላም ቆዩ